ይሄማ ዝም ብሎ መውጫ ነው። እሺ ግባ ግባ። ፍራት በዚህ እንደዚህ ይጣለ ይላል። ታዳት እዛ ታገኝ ነው ክብራት እዚህ እንሄዳለን። ባሩ ማለት ተሻግራላችሁ አያሻግሩም ማለት በረከት ነው ያዩት እንዴ ደው ነው ጠይቀው አይደለም ዛሬ ውሏችን ካንተ ከእናንተ ጋር ነው። ሰላም ናችሁ? አማን ነው። እንዴት ነው? በርቱ በርቱ በርቱ። እሺ አብሽር። እዛ በቃ ሰሌ ሳቅ በመውደድ ታሪክ ሰሌ ሳቅ በመውደድ ታሪክ አለ። አፍተር ትሬኒንግ ኩል ዳውን ኦኬ። ፎር አፍተር ትሬኒንግ። ሰላም ናችሁ ወጣቶች? ጥሬ ነው እንትኑ ታሪክ ነው። ሳይደርስ በደንብ ሳይደርስ ነው ተቀጨው። እንዴ ታውቃለህ እንዴ በቆሎ? አንተ በቆሎ ስትበይ ሆነ እንትን ይላል። ግን እኮ ለስለስ ሲል አሪፍ ነው ሳይደርስ። ትንሽ አሁን ይሄኛው ይሻላል። እንደውም የእሱ አይሻልም። ዛጋ ወጣሽ እንደውም ይሻላል። ዜዶ የምግብ ትበላ ሆነ በልተህ ታውቃለህ? ይሄ ጥብሱ ጥብስ በልተህ ታውቃለህ? ይሄ በቆሎ ስልጋብዘ ሲዛሬ አይ ሲዶላ ሰላም ነው። እያየሽ ነው ከቤት? ሰላም ነው። ደረሰነ? እንዴት ነው? ሁሉ አማን? እሺ የደረሰው ስቶልስ? አንቺ አትወጂም አሉ። እናንተ እሺ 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 ቆይ ልቀንጥስ ለሁለታችሁ እንዲሆን። ነይ ነይ። እሺ አንተ ፈርፈለ ሰላት አንተስ? ይሄ ዋለ ለኛ ይወሰድና ግማሽ። አይ በቃ ይሄው ምንም እንደ ያውቀን ነው አለ። ግማሽ በቀና ይሄው ለሁለታችን ግማሽ። አና እዚህ አንተ አንተ ችግር የለም እግዚአብሔር እውነት አይ